Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ሜክሲካን ራይስ ሰላጣ ነው። በጣም አሪፍ ሲምፕል ትወዱታላችሁ። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። የተቀቀለ ሩዝ አለኝ፣ እዚህ ጋር ፍሬሽ ሽንኩርት ያስፈልገናል፣ ፍሬሽ ቃሪያ ያስፈልገናል። እዚህ ጋር ደግሞ ኪሚን አለን፣ ጥቁር ቅመም አለኝ፣ ጨው አለኝ። እዚህ ጋር ደግሞ ቃሪያ ወይም ቺሊ ፓውደር አለኝ። እዚህ ጋር ፍሬሽ ቲማቲም፣ እዚህ ጋር ቢንስ። ምን ታረጋላችሁ? የቆቆሮ ነው። በደንብ አርጋችሁ እጠቡ ወይም አደንጓሬ ፍሬሹን ቀቅላችሁ መጠቀም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ኮሪያንዳ ወይም ድንብላል እርጥብ ቅጠል ነው። እዚህ ጋር ፔፐር፣ የተለያዩ ቃሪያዎች አሉ ትልልቆች፣ እነሱ ናቸው። እዚህ ጋር የሎሚ ውሃ፣ እዚህ ደግሞ ኦሊቭ ኦይል ነው ያለኝ። እነዚህ ናቸው። ኦሊቭ ኦይል ምርጥና አሪፍ ተጠቀሙ፣ ኳሊቲ ተጠቀሙ ለሰላጣ ፕሊዝ። እና አሁን ወደ አሰራሩ እንሄዳለን። ሲምፕል ነው፣ አሪፍ ነው፣ ትወዱታላችሁ። እሺ ይኸውላችሁ ሰፊ ሳህን ታዘጋጃላችሁ። ከዛ የተቀቀለው ቀዝቃዛ ሩዛችሁን ታስቀምጣላችሁ። ከዛ ምን እናደርጋለን? እንደባለቃለን ማለት ያሉንን እንጨምራለን። አደንጓሬ ቃሪያ፣ ፔፐር ትልልቁ፣ ፍሬሽ ቲማቲም እንጨምራለን። እርጥብ ቅጠል ኮሪያንዳ ወይም የድንብላል እርጥብ ቅጠል እንጨምራለን። ሽንኩርት እንጨምራለን። ሎሚ እንጨምራለን። ዘይት እንጨምራለን። ኦሊቭ ኦይል፣ ነጭ ሽንኩርት እንጨምራለን። ከዛ ኪዩሚን፣ ፔፐር እና ጨው እንጨምራለን። ከዛ ፍሬሽ ቃሪያ እንጨምራለን። ከዛ እነዚህ በደንብ አድርገን እንደባልቃለን ማለት ነው። እሺ ይኸውላችሁ በጣም ሲምፕል እና አሪፍ ሰላጣ ነው። የሜክሲኮ ራይስ ሰላጣ ይሄን ይመስላል። በሌላ ስራ እስከምንገናኝ ለዛሬ የነበረ በጣም ቀላልና ምርጥ ነው። ሰርታችሁ ተመገቡ፣ ሞክሩት። በሌላ ስራ እስከምንገናኝ ድረስ ለዛሬ ይሄ ነው። ቻው።